ተመልሰን አልተመልካቾቻችን አሁን በስቱዲያችን ያለነው ከሳሙኤል ተስፋሚካኤል ጋር ዘማሪ ሳሙኤል ተስፋሚካኤል ጋራ ነው። ሳሚ በልጅነት ነው ካሴት ያወጣው በ21 አመት የመጀመሪያ ካሴት ተለቀ ነበር። እንግዲህ ታዋቂ ተሆናለ which is your own because ያ አመት በኋላ 10 አመት በኋላ you're very famous still በዛን ጊዜም famous ነበር ወጣት ነበር በዛ ላይ ገንዘብ ይመጣል። እነዚህ ሁሉ ነገሮች ባንዴ ተደራርበው ሲመጡብ እንዴት ማኔጅ አረካቸው? ገንዘብ ለመንጣት አላቅም ስለሱ ስለሱ ብዙ ማቆ ነገር የለም ግን ስለ ኮፒራይት በኋላ እናነሳለን ሲጉድ በመጀመሪያ ደረጃ የመጀመሪያውን ሲዲን የሰጠሁት ለቤተ ክርስቲያን ነው። በቃ በልጅነቴ ለእግዚአብሔር ቃል የገባሁት ነበር እግዚአብሔር ይብትረዳኝ እንደ በኩራት አድርጌ ነው የመጀመሪያውን ለቸርች ለመስጠት ቃል የገባሁትና እግዚአብሔር እርቶኝ የለመንኩትንም ሰጥቶኝ እዛ ደረጃ ላይ ስደርስ ያን እንደ እግዚአብሔር ቤት ነው ስጦታ የሰጠሁት። ግን እንደ ወጣት አገልጋይ መሆን ብቻ ሳይሆን በራሱ አገልጋይ መሆን ከባድ ነው ቻሌንጅ አለው ከባድ ነው። አሁን ለምንድነው ከባድ የሆነው? ምናገለግለው ምን ሰራው ስራ የእግዚአብሔር ቤት ስራ ነው። የእግዚአብሔር ቤት ስራ ደግሞ ዝም ብሎ አይሰራም። የእግዚአብሔር ቤት እንዳይሰራ ደግሞ የእግዚአብሔር ቤት ስራ ጣላት ደግሞ አለ which is ሰይጣን ማለት ነውና በተለይ ደግሞ እኛ ምናገለግልበት ያገልግሎት መስመር ደግሞ ዝማሬ ነው አምልኮ ነው እና እግዚአብሔር ከሰይጣን የወሰደውን ጸጋ ነው ለኛ ይሰጣል እና ይታይሽ እንግዲህ ሰይጣን የተቀማውን ነገር እግዚአብሔር ለኛ ሰጥቶን በዛ ነገር እግዚአብሔርን ስናገለግል ምን ያክል ሰይጣን ይቆጣል ምን ያክል ሰይጣን ይናደዳልና ብዙ ጊዜ ለራሴም ለወዳጆቼም እላለሁ አይ ቲንክ ይመስለኛል ካልተሳሳትኩኝ ከብዙ የቤተ ክርስቲያን አገልግሎቶች ሰይጣን የማይፈልገውና የሚዋጋው በጣም ሰልፉን የሚያበረታው የዚህ አምልኮ የዝማሪ አገልግሎት ላይ ይመስለኛል እና ግን ሰልፍ የለም አይደለም ብዙ ሰልፍ አለ በህይወታችን በህይወቴ ግን እግዚአብሔር ይመስገን የሰልፉ ባለቤት ደግሞ እግዚአብሔር ነው እና እግዚአብሔር እርቶን ደግሞ እዚህ ደርሰናል እና ብዙ ተግዳሮቶች አሉ። አገልጋይ መሆን በራሱ አንድ ተግዳሮት ነው አለው። ከዛም በተጨማሪ ደግሞ በእግዚአብሔር ቤት ውስጥ ዘማሪ ሆኖ ወይም አምላኪ ሆኖ ማገልገል እግዚአብሔርን ሞር ሰይጣንን የሚያስቆጣ የሚያናድድ ይመስለኛልና ግን የሰጠን ደግሞ እግዚአብሔር የታመነ ነው። ስለዚህ በሱ ጥበቃ በሱ እርዳታ በመውደቅ በመነሳት ውስጥ በሱ ተሸክሞን እዚህ ደርሰናል። ዋው ወዲያው ደግሞ በልጅነት ነው ያገባው ባለቤትም ልጅ ነበረች እናንተም ልጅ ነበራችሁና እንዴት ወደዚህ ሐሳብ ቶሎ መጣችሁ? ልጅ ነበረች ልጅ ነበርክ የሚለው ሞር ለኛ ሀገር ካልቸር ይመስለኛል። ስንጋባ እኔ 23 አመቴ 23 24 አመቴ ነበርኩ እሷም 19 20 ነበረች። ሀያ አመቷ ነበር ይመስለኛል እኔም 24 እና ወደ በነገራችን ላይ ከዛ በፊት ለሶስት አመት እጮኛዬ ነበረች ወይም ጓደኛዬ ነበረች። ስለዚህ 17 እንበለው 17 አመት አካባቢ ሆኖ በሷ ለእኔም 20 አመቴ ሆኖ ነው ጓደኝነትን የጀመርነው። ግን ለመጋባት እንድንፈጥን ያደረገን ሪዝን ግን ዲቪ ደረሰን። ኦኬ ሳናስበው ማለት ነው አንድ ጓደኛችን ናት ዲቪውን የሞላችሁ እኛም አይደለንም። አረባክ ስለዚህ ያው እግዚአብሔር ይባርካት እንግዲህ ለዚህ በረከት ምክንያት ሆነችንና ያ ዲቪው የተሞላው ዲቪ ደረሰ። ስለዚህ ምንም ምርጫ አልነበረንም ከዛ በፊት ምንም በጓደኝነት ብንኖርም ለመጋባት ግን በዛን ጊዜ ውስጥ ለመጋባት ሐሳብ አልነበረንም። እሷም ተማሪ ነበረች ስለዚህ ያንን እስክትጨርስ ድረስ ነበር የምንጠብቀው ግን በመሃሌ ሆነ። ስለዚህ በዛ ውስጥ ነው አልፈን ወደ መጋባት የመጣ ነው እና እግዚአብሔር ይመስገን። አሁን እንዴት ናችሁ? በጣም ደህና ነን። ስንት አመት አረጋችሁ ማለት ነው? 7 አመት አሁን ኦክቶበር ሲመጣ 7 አመት ይሆነናል። ኦኬ እግዚአብሔር ይመስገን። ኦኬ